ኢትዮጵያን ጨምሮ ጥንት ስልጡንና ገናና ስርወ መንግስት የነበራቸው ሀገራት እንኳን ስልጣኔያቸው ቀርቶ ቋንቋቸው ራሱ በሚስጥር የተሞላና የብዙ ስውር ነገራት መፍቻ ነው። እጅግ ብዙ ሺህ ዘመናትን ያስቆጠረውና ብዙ ጥንታውያት መጻሕፍት የተከተቡበት የግዕዝ ቋንቋዎች በውስጡ አምቆ ከያዛቸው ነገሮች አንዱ የፕላኔቶች ጉዳይ መሆኑን በዚህ ላይ ምርምር ያደረጉ ሰዎች ሲገልጹ ስንሰማ መቼም መደነቃችን አይቀርም። ሰላም ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን እንደምን ቆያችሁን? ይህ ካሶፒያ ቲዩብ ነው። በዛሬው መሰናዷችን ደግሞ እጅግ አስገራሚና አስደናቂ የሆነ ቪዲዮ ይዘንላችሁ መጥተናል። ከናንተ የሚጠበቀው ሙሉ ቪዲዮን እንድትከታተሉ እንጋብዛለን። ከዛ በፊት ግን ሁሌም እንደምንላችሁ ለዚህ የእውቀት ቤት አዲስ ከሆናችሁ ወይንም እንግዳ ከሆናችሁ ይህንን ምርጥ ቻናል ሰብስክራይብ በማድረግና ከጎኑ የምትመጣውን የደወል ምልክቷን በመጫን ብቻ በየጊዜው የምንለቃቸውን አዳዲስ የስነ ፈለክ፣ የስነ ከዋክብት፣ የአስትሮኖሚ እንዲሁም አስገራሚ የተፈጥሮ ሚስጥሮችን ይታደሙ እያልን ወደ ዛሬው ፕሮግራም እናልፋለን። ቪዲዮንም ላይክ ማድረግ አትርሱ። እጅግ አድርገን እናመሰግናለን። ኢትዮጵያውያን በስነ ፈለክ መጽሐፋቸው ላይ ስለ ታላላቅ ፕላኔቶች አስቀድመው ከተናገሩ በኋላ በስምንተኛው ሰማይ ላይ ያሉ በመጠን ስለተለያዩ መሬትን በብዙ እጥፍ የሚበልጡ ከአንድ ሺህ በላይ ስለሆኑ ከዋክብት ወይንም ፕላኔቶችን የጻፉትን እንመልከት። ጥንት ፕላኔቶችን ከዋክብት ብለው ይጠሩ እንደነበርና ከመሬት ስፋት ጋር ያነጻጽሩ እንደነበረ እናውቃለን። በተጨማሪም እነዚህን ከመሬት ጋር አወዳድረው ከገለጹ በኋላ ውሃ ያለበት የህይወት ክልል ወይንም ሀቢተብል ዞን ያለበት ዓለምን በመቀጠል ጽፈዋል። ከዚህ ሰማያት በላይ ኮርኮታሊኑ የሚባል ዘጠነኛ ሰማይ አለ። በዚህ ሰማይ ውስጥ ኮከብ የለውም፣ ነገር ግን በውስጡ ውሃዎች አሉ። ኦሪት ዘፍጥረት በቀዳሚው ክፍልና የዳንኤል መጽሐፍ በሶስተኛው አንቀጽ የምታወሳቸው ወይንም የምትናገርላቸው ውሆች በውስጡ አሉ። ለዚህ ሰማይ ሁለት መዞሪያ ወይንም ቦታ አሉት። አንዱ የፍጥረት አንዱ የስራ ነው። የፍጥረቱ ዙረት ወይንም አዟዟር ከምዕራብ ወደ ምስራቅ ነው። ወደ ቀደመ አኗኗሩ እስኪደርስ ድረስ የአዟዟሩ መጠን 1900 ነው። የግብሩ ዑደት ግን ከምስራቅ ወደ ምዕራብ 24 ሰዓት ነው። የዘጠኙ ሰማያት ከዋክብት ጠባይ ዘወትር እንደምናያቸው ዑደታቸው ከምዕራብ ወደ ምስራቅ ነው። በዘመናቱ የተሰየሙ እኒህ ሰባቱ ከዋክብት ወይንም ፕላኔቶች ከፀሐይ ጋር በቅርበት ይተያያሉ። በሌላ ጊዜ ከፀሐይ የሚቀርቡት አለ። እኒህም በዘመን የሚርቁበት ጊዜም አለ፣ የሚቀርቡበት ጊዜም አለ ይላሉ። በሳይንሱ ጥናትም በተመሳሳይ መልኩ ከመሬት ሰሜን ዋልታ ወደ ሰማይ ከፍታ ላይ ሆነን ሁሉንም ፕላኔቶች የማየት እድሉ ቢኖረን ሁሉም በአንድ አቅጣጫ በፀሐይ ዙሪያ የሚሽከረከሩ ሲሆን በራሳቸው ዛቢያ ደግሞ ከምዕራብ ወደ ምስራቅ እንደሚሽከረከሩ ወይንም ዑደት እንደሚያደርጉ ሳይንስ አረጋግጧል። ኢትዮጵያውያኑ በመቀጠል ዑደቱ ለየት ስላለው ስለ አስረኛው ሰማይ የጠቀሱትን ስናይ ከ22ቱ ከዋክብት 15ቱ ምድርን 160 ጊዜ የሚበልጡ አሉ። የሚከተሏቸው ከዋክብት 45ቱ ከምድር 90 እጅ ይበልጣሉ። ሶስተኞቹ ከዋክብት 260 ሲሆኑ ከምድር 72 እጅ ይበልጣሉ። አራተኞቹ ከዋክብት 474 ሲሆኑ ከምድር 54 እጅ ይበልጣሉ። አምስተኞቹ ከዋክብት 217 ሲሆኑ ከምድር 37 እጅ ይበልጣሉ። ስድስተኞቹ ከዋክብት 49 ሲሆኑ ከምድር 18 እጅ ይበልጣሉ። ለአምስቱ ከዋክብት ግን መጠናቸውን ለመረዳት መለኪያ የለንም፣ በትንሹ ይታዩላልና። ይህን ጥንታዊ ጽሑፋቸውን ለተመራማሪዎች እንዲሆን በግዕዝ ቋንቋ የተተረጎመውን እንመልከት።
በመቀጠል ደግሞ ሰረገላ ታቦር እዮር ስለ ስነ ፍጥረት ሚስጥር ከተሰኘው መጽሐፍ ላይ እንደ ዩፎ አይነትና ሌሎችም ወደኛ ምድር ሊመጡ ስለሚችሉ ፍጡራን የተጻፈውን እንመልከት። የእግዚአብሔር አምላክነቱ ፈጣሪነቱ ለሰው ልጆች ጭንቅላቱ የሚመጥን አቅማችን መሸከም የሚችለውን ብቻ እንድናውቅ ሆነ እንጂ በእግዚአብሔር እጅ የተፈጠሩ ዓለማትና ፍጥረታት በሰው ልጆች የቁጥር መጠን መግለጽ የማይቻሉ ናቸው። በዚህ መጽሐፍ ውስጥ ስለ በርካታ እኛ ስለማናውቃቸው ዓለማትና ፍጥረታት በሰፊው ተዘርዝሯል። እኛ ግን ለዛሬ ከተነሳንበት ሐሳብ ጋር አብሮ ይሄዳል ብለን የመረጥነውን ብቻ እናቀርባለን። በአጠቃላይ 12 ሰማያት አሉ። ከ12ቱ ሰማያት 7ቱ ሰማያተ ሰማያት ሲሆኑ ቀሪዎቹ 5ቱ ሰማያት ደግሞ ዓለማተ መሬት የተሰኙ የእኛ ምድርም የምትገኝበት የሰማይ ክፍሎች ናቸው። በእያንዳንዱ ሰማይ ውስጥ በርካታ ዓለማት አሉ። እንደ መጽሐፉ ገለጻ ከሆነ እዮር እየተባለ በሚጠራው ሰማይ ውስጥ ብቻ 12 ዓለሞች አሉ። እነዚህ 12 ዓለሞች የየራሳቸው ሰራዊትና ሰራዊቱ ላይ እየሰለጠኑ አለቆች አሏቸው። ለምሳሌ በእዮር ሰማይ ውስጥ የሚገኙ 12 ዓለማት መካከል አንዱ ገውዛ ይባላል። የገውዛ ዓለም ጠባቂ መልአከ ኪሩም ሲኡራኤል ነው። ገውዛውያን የመልካቸው ገጽ እንደ ሰው ልጆች መልክና ገጽ መስሎ ቀንድና ጅራት አላቸው። የአካላቸው ገላ በለሰለሰ ጸጉር የተሸፈነ ነው። ሁለት እጆችና ሁለት እግሮችም አሏቸው። እንዲሁ ግዙፋንና ረቂቃን የሆኑ በራሪዎችና እንደ ጦር የሚወረወሩ እና የሚሽከረከሩ የሚራወጡ ፍጥረቶች በገውዛ ዓለም ላይ ይኖራሉ። ያሉበት ዓለም ጸጥታ የተሞላበት ተቃራኒ የሌለው የሰላምና የፍቅር ዓለም ነው። በእዮር ሰማይ ውስጥ የሚገኝ ሌላኛው ዓለም ደግሞ ሰውድ ይባላል። ሰውዳውያን ወደዚህ ዓለምና ወደ ሌላው ዓለም ለመነጠቅ ከእግዚአብሔር እድል የተሰጣቸው ናቸው። ወደዚህ ዓለም በሚመጡበት ጊዜ ከእሳትነታቸው የተነሳ በምድራችን ያለውን እሳት ያደርቃሉ። እነሱ በወረዱበት ቦታ ሁሉ እሳተ ገሞራ ይፈጥራሉ። ተንቀሳቃሹን ፍጥረት ሁሉ በትንፋሻቸው ያደርቁታል። እግዚአብሔር ለመቅሰፍት ያዘጋጃቸውና የሚልካቸውም ናቸው። ሌላኛው ዓለም ዠዲ ይባላል። ጠባቂው መልአክ አጂብ ጀማኤል ይባላል። በዠዲ ዓለም ውስጥ የሚኖሩ ፍጥረታት በእኛ ምድር የሚኖሩትን እንስሳትንና አራዊትን ይመስላሉ። በእኛ ዓለም የሚገኙ አዕዋፋት ወደ ዠዲ ዓለም ይሄዳሉ። በዠዲ ዓለም የሚገኙ እንስሳትም ወደ እኛ ዓለም ይመጣሉ። ለዛሬ እነዚህ ፍጡራን ከተመለከትን እዚህ ጋር እናብቃ። እንደነዚህ አይነት አስደናቂና አስገራሚ ፍጥረታት በ12ቱ ሰማያት ውስጥ በሚገኙ በርካታ ዓለማት ውስጥ ይኖራሉ። ለመሆኑ ከሃይማኖት አንጻር ስንመለከተው የዩፎዎች መኖርና መታየት ያን ያህል አስደናቂ ሆኖ አናገኘውም። የዓለም መንግስታትም ስለነዚህ ልዩ ፍጡራን በየጊዜው የሚገኙ መረጃዎችን የሚያጠፉትና የሚደብቁት በፍጥረቶቹ ኃያሉንና ገናና የሆነውን እግዚአብሔርን ያለ አቅማቸው ያለ ቦታቸው ስለሚፈታተሙት ነው። የኃይሉን መጠን ከፍጥረቶቹ ብዛት ጋር መደበቃቸውም ነው።